በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ወደ ትምህርታችን ከመግባታችን በፊት ማስተዋቂያዎች አሉ። እነሱን ነግራችሁና ወደ ትምህርቱ እንሄዳለን። የመጀመሪያው ላስታውሳችሁ የምፈልገው ያው እንደተለመደው ልሳነ ግዕዝ የጋራ ቋንቋችን የተሰኘውን መጽሐፍ ለመግዛት ብዙ ሰዎች ትጠይቃላችሁ። ምን ጊዜም ቪዲዮ በመለቀቅ ጊዜ እንዴት ማግኔት እንዳለባችሁ እየተናገርኩ ነው። ግን እንዴት እንደሆነ አሁንም ጥያቄ የምትጠይቁ ብዙዎች ናችሁ። ስለዚህ መጻፉን በርግጥ መግዛት አለባችሁ። ሆኖም ግን የምናገራቸውን ማስተዋቂያዎች በደም ተከታተላችሁ እንዴት መግዛት እንዳለባችሁ ማወቁ ደግሞ ግዴታ ነው። እንዴት መግዛት እንዳለባችሁ ተከታተላችሁ መረጃ ማግኔቱ ደግሞ የናንተ ድርሻ ነው ማለት ነው። ስለዚህ መጽሐፉን የምትፈልጉ አሁንም እንደገና 3 መንገዶች አሉ መጽሐፉን ለማግኘት። አንደኛው መንገድ በአሜሪካ ውስጥ የምትኖሩ ሰዎች ብቻ ኦንላይን ላይ መግዛት ትችላላችሁ። አማዞን ላይ መግዛት የምትችሉት አሜሪካ ውስጥ የምትኖሩ ብቻ ናችሁ። ወደ ሌሎች ሀገር ከአሜሪካ ውጭ ወዳሉት አገሮች እንዲላክላችሁ ከፈልጋችሁ በስልክ ደውላችሁ ታነጋግሩኛላችሁ። ራሴ እልክላችኋለሁ ማለት ነው። በአማዞን ሳይሆን እኔ ራሴ እልክላችኋለሁ። ይሄ አሁን ሊያዋጣችሁ የሚችለው በግሩፕ ሲሆን ነው። ብዙ ሰዎች ሆናችሁ አነጋግሩኝ፣ በፖስታ ልልክላችሁ ይችላል። እስከ 10 ቀን ይፈጃል ለመድረስ ማለት ነው። አንዱ ይሄ ነው። ሁለተኛው ማለት ነው፣ አንደኛው አማዞን ላይ መግዛት አሜሪካ የምትኖሩ፣ ሁለተኛው አውሮፓና በሌሎች አገሮች የምትኖሩ ሰዎች በዚህ አይነት መልኩ ለመላክ ወደ እኔ መደወል አለባችሁ። ያው ስልኬንም ሰጥቻችኋለሁ ወይም ኢሜል አድርጉ። ሌላው ሶስተኛው ወደ ኢትዮጵያ ተልኮላችሁ ከዚያ ቤተሰብ ተቀብሎ እንዲልክላችሁ የምትፈልጉ ወይም ኢትዮጵያ የምትኖሩ ሰዎች ተመዝገቡ። ስልክ ትደውሉልኝና ስማችሁንና ኢትዮጵያ ያለ ስልክ ቁጥር የሚቀበል ሰው ስም ትሰጡኛላችሁ፣ ትመዘገባላችሁ ማለት ነው። ከዚያ በኋላ ወደ ኢትዮጵያ ይላክላችኋል። ሌላው ስውር ድርሰት በሚለው ቪዲዮ ላይ መልሱን የመለሰ በትክክል ሽልማት አለው ብዬ ነበረ። ስለዚህ መልሱን ብዙዎቻችሁ መልሳችሁታል፣ አብዛኛዎቻችሁ ማለት ነው። ነገር ግን መጀመሪያ የመለሰው ሰው ነው አሸናፊ መሆን የሚችለው። በዚህ አይነት መልኩ ብዙሃኑ ከመለሰ ምንድን ነው የሚሆነው? መጀመሪያ የመለሰ ሰው አሸናፊ ይሆናል። ስለዚህ አሸናፊ የሆነው ሰው ሴት ትሁን ወንድ አላውቅም፣ በአማርኛ አሁን ሰላም አለኝ፣ ቀጥሎ ጂ የሚል ፊደል ያለበት ስም ነው አሸናፊ የሆነው። በዚህ ሀገር የሚኖሩ ከሆነ መጽሐፉን ነው ሽልማት የሚሰጠው፣ የጸጋ ግምጃ ቤት የተባለው መጽሐፍ፣ ያ ስውር ድርሰት ያለበት ማለት ነው። የግጥም መድብል መጽሐፍ ነው። ኢትዮጵያ ከሆኑ ወደ ኢትዮጵያ ይላክለዎታል። እዚያም ስላለ እንዲሰጠዎት ይደረጋል። በስልክ አነጋግሩን። የግዕዝ ትምህርት አጠቃላይ መመዘኛ ፈተናውን አሁንም ብዙዎቻችሁ መልሳችኋል። ያልመለሳችሁ ሰዎች እንደገና መልሱ። መልሳችሁን ደግሞ በተሰጠው መልስ መሰረት ማስተያየትና ማረጋገጥ ትችላላችሁ። የሰጠሁትን መልስ እያያችሁ ማረጋገጥ ነው። ለእያንዳንዱ መልስ መስጠት አያስፈልገኝም ማለት ነው። እኔ መልሳችሁን ታያላችሁ፣ እኔ የሰጠሁትን ያስተላለፍኩትን መልስ ታያላችሁ። ምን ያህሉን እንዳለፋችሁ ትወስናላችሁ ማለት ነው። እና ይህ ነው። እግዚአብሔር አምላካችን ማስተዋሉን ያድለን። መልካም ትምህርት። ዛሬ በክፍል 13 ልሳነ ግዕዝ የጋራ ቋንቋችን በሚለው ትምህርታችን ስለ ንግግር ክፍሎች እንማራለን። ይህም የመጽሐፋችን ታላቁ ክፍል ነው። የሚገኘውም በምዕራፍ 2 ነው። ስለዚህ እስከ ዛሬ በ12 ተከታታይ ክፍሎች መግቢያውንና ምዕራፍ 1ን ፊደልና ቁጥር የሚለውን ተምረናል። የልምምድ ፈተናንም ሰርተናል። ስለዚህ ዛሬ የምንጀምረው የንግግር ክፍሎችን ነው።
ልሳነ ግዕዝ የጋራ ቋንቋችን ምዕራፍ ሁለት ገጽ 31 ይህ ትምህርት በልዩ መግቢያ ይጀምራል። እያንዳንዱ ክፍል እያንዳንዱ ምዕራፍ የሚጀምረው አንድ አስተማሪ ወደ ማስተማሪያ ክፍሉ ገብቶ ምን ማለት እንዳለበት ወይም ምን እንደሚል ምን እንደሚጠበቅበት በማስረዳት ይጀምራል። ይህም ማለት አንድ አስተማሪ ወደሚያስተምርበት ክፍል ሲገባ በክፍሉ ውስጥ ተማሪዎች አሉ። ስለዚህ ተማሪዎቹን በሰላምታ ሰላም ይላቸዋል። ምን ማድረግ እንዳለባቸው ይነግራቸዋል። ከሱ ምን እንደሚጠበቅ ካስተማሪ የሚጠበቀውንና ከተማሪ የሚጠበቀውን ይነግራቸዋል። ስለዚህ ወደ ማስተማሪያ ክፍሉ ከገባ በኋላ በሰላምታ ጀምሮ ትምህርቱ የሚጠይቀውን ህግና ደንብ ይነግራቸዋል። ከሱ ወይንም ከአስተማሪ ምን እንደሚጠበቅ ከተማሪዎች ደግሞ ምን እንደሚጠበቅ ስለዚህንን በግዕዝ አስቀምጦታል። እና አሁንም የምንጀምረው በዚህ አይነት መልኩ ነው። በመሆኑ ማስተማሪው ወደ ማስተማሪያ ክፍሉ ይገባል። ሰላም ለክሙ አርድእተ ልሳነ ግዕዝ። ሰላም ይላቸዋል ወይም እንደምን አደራችሁ ማለት ነው በሌላ አባባል። ስለዚህ የሰላምታ ልውውጥ አደረገ ማለት ነው። ቀጥሎ ለዚች ሰዓት እነርሱንም ማለትም ተማሪዎቹንና እሱን ያደረሰውን አምላክ ያመሰግናል። እንቋዕ አብጻሕክሙ እግዚአብሔር ለዛቲ ዕለት። እግዚአብሔር እንኳን ለዚች ዕለት ወይም ለዚች ሰዓት አደረሳችሁ በማለት ደስታውን ይገልጻል። እግዚአብሔርን ያመሰግናል፣ ደስታውንም ይገልጻል። በመቀጠልም ምን ለማድረግ እንደመጣ ይነግራቸዋል። ዮም ወይንም ናሁ። ዮም ማለት ዛሬ ማለት ነው። ናሁ ማለት አሁን ማለት ነው። ስለዚህ አሁን ወይም ዛሬ ንትሜሃር በይነ ክፍላተ ነገር፣ ዛሬ ስለ ንግግር ክፍሎች እንማራለን ይላቸዋል። ከዚያ በመቀጠል ደግሞ በሚያስተምር ጊዜ ከነርሱ ምን እንደሚጠበቅ ይነግራቸዋል። ስምዑ ወአጽምዑ በአርምሞ ልሳን፣ ጠይቁ ወአውስዑ ጥያቄያተ። አንደኛ በጸጥታ አዳምጡ፣ ከዚያ ደግሞ ያልገባችሁን ጠይቁ፣ ስትጠየቁም ጥያቄዎቹን መልሱ። ይህ እንግዲህ ማንኛውም አስተማሪ ማንኛውም ንግግር የሚያደርግ ሰው የሚገልጠው አገላለጥ ነው። ማለት አንድ ሰው ይሄ ነው እንግዲህ የቋንቋ ትምህርት ማለት ዝም ብሎ የቋንቋውን ትርጉም ከግዕዝ ወደ አማርኛ እየቀየሩ ማወቅ ብቻ ሳይሆን ያነጋገርንም ዘይቤ። ስለዚህ በየቦታው በምንገኝበት ከጓደኞቻችን በምንገናኝም ጊዜ የተለያየ ቦታን በምንሄድ ጊዜ የንግግራችን መጀመሪያ እና መጨረሻ የታወቀ ነው። መግቢያ ንግግር የንግግራችን መዝጊያ አለ። አሁን የመግቢያ ራሱ መግቢያና መዝጊያ አለው። በመሆኑም ይሄ አስተማሪው ወደ ክፍል ከገባ በኋላ አንድ ንግግር አደረገ ማለት ነው። ባጭሩ የመጣበትን ዋናውን የማስተማሩን ትምህርት ከመጀመሩ በፊት አንድ ንግግር ጀምሮ ጨረሰ። ይሄ ምን አደረገ? ሰላም አለ፣ ለዛች ሰዓት ያደረሳቸውን አምላክ አመሰገነ፣ በመደረሳቸውም ደስ እንዳለው ተናገረ። በመቀጠል ደግሞ ዛሬ ለምን እንደመጣ ነገራቸው። ዛሬ አስተማሪያቸው ነው፣ ለማስተማር እንደመጣ ያውቃሉ። ምን እንደሚያስተምር ነገራቸው። ዛሬ የማስተምረው የንግግር ክፍሎችን ነው። ከዚያ በኋላ ምን አደረገ? ከዚያ በኋላ እናንተ የሚጠበቅባችሁ በጸጥታ ሳትጮሁ፣ ሳትነጋገሩ፣ ሳታወሩ በዝምታ ማዳመጥ ነው። ካዳመጣችሁ በኋላ ደግሞ ትጠይቃላችሁ፣ እኔም ስጠይቃችሁ ጥያቄ ትመልሳላችሁ አለና ጨረሰ። ያሁን መግቢያ ነው። ሆኖም ግን መግቢያው ራሱ መግቢያ አለው፣ መግቢያው ራሱ መዝጊያ አለው። እና የቋንቋ ትምህርት የሚረዳን እንዲሁ ተቀምጠን ከጓደኞቻችን ጋር በምናወራው ወሬ ሁሉ ነው። ቋንቋን በደንብ የሚያውቅ ሰው በየቦታው በሚያደርገው ሁሉ አነጋገሩ የተለየ ነው። የንግግር ክፍሎች
የንግግር ክፍሎች የሚባሉት ከአንደበታችን የሚወጣውን ማንኛውንም ቃል ወይንም ንግግር የሚያጠቃልሉ ሲሆኑ እንደ ቋንቋ ባለሙያ በስምንት ወይንም በዘጠኝ ይመደባሉ። በዚህ ትምህርታችን በስምንት ክፍለን እናያቸዋለን። ማንኛውንም የንግግር አይነት ወይንም ክፍል ያጠቃልላሉ። በሌላ አባባል ከአንደበታችን የሚወጣው ቃል ሁሉ ከንግግር ክፍሎች በአንዱ ወይንም በሌላው ውስጥ ይመደባል። ይህም ማለት አንድ ቃል ከአንድ በላይ በሆኑ የንግግር ክፍሎች ውስጥ ሊመደብ ይችላል ማለት ነው። ስለዚህ አሁን እኔ እናንተን ግዕዝ እያስተማርኩ ነው። ይህ ሁሉ የምናገረው ንግግር እያንዳንዱ የራሱ የሆነ ምድብ አለው፣ የራሱ የሆነ ቦታ አለው። ስለዚህ የንግግር ክፍሎች የሚባሉት በጠቅላላ ከአንደበታችን የሚወጡትን ቃላት ሁሉ የሚያጠቃልሉ ናቸው። ዝርዝራቸውም የሚከተለው ነው። ስም ወይንም አስማት በጽሑፍ ማስቀምጥላችኋለሁ። ዝርዝራቸውን በእንግሊዘኛም ተቀምጠዋል። ምክንያቱም እንግዲህ ብዙዎቻችሁ እንግሊዘኛም ስለምታጠኑ በተለይ ከባድ ከባድ ቃላት እንግሊዘኛውን ማብሬ ማስቀመጤ ትልቅ ትልቅ ጥቅም ነው ያለው ለእናንተ ለማንኛውም ሰው። ምክንያቱም አብዛኛዎቹ እነዚህ ከባድ ቃል የሆኑት የአማርኛ ቃላት በእንግሊዘኛው ዲክሽነሪ ስታዩዋቸው በግዕዝ ቋንቋ ነው የተቀመጡት። ስለዚህ ለዚህም ነው እንግሊዘኛ የምጨምርበት የበለጠ እንዲረዳችሁ ማለት ነው ከግዕዝ ትምህርት ባሻገር። ስለዚህ አንደኛ የንግግር ክፍል ስም ነው። ሲበዛ ስም በአማርኛም ስም ነው በግዕዝም ስም ነው። ልዩነት የሚፈጥረው ሲበዛ ነው። ስም ሲበዛ አስማት ይሆናል፣ በግዕዝ በአማርኛ ደግሞ ስሞች ይሆናል። ስለዚህ በነጠላ አንድ አይነት ሆነ፣ በብዙ ሲሆን ተለየ ማለት ነው። እንግሊዘኛውን እዚያው ላይ ታዩታላችሁ በጽሑፉ ላይ ማለት ነው። ተውላጠ ስም ልብ አድርጉ፣ እዚያ ላይ ተውላጠ ስም። ሁለተኛው የንግግር ክፍል ተውላጠ ስም ይባላል። ተውላጥ ማለት ተለዋጭ ማለት ነው። ቀጥሎ ስም ይላል። ተውላጠ ስም ምን ማለት ነው? የስም ተለዋጭ ማለት ነው። ስምን ተክተው የሚሰሩ ነገሮች ተውላጠ ስም ይባላሉ። ተውላጥ ማለት ተቀያሪ ምትክ ማለት ነው። ተለዋጭ ማለት ነው። ይሄ ማለት ምትክ ማለት ነው። ስለዚህ ተውላጠ ስም ስንል ሁለት ነገሮችን ተናበው ስናይ ለወደፊቱም ቋንቋን ለማጥናት ቀላል የሚሆነው ነገር ሁለት ነገሮች ተያይዘው ስናይ ለያይተን ነው ማየት ያለብን። ለምሳሌ ተውላጠ ስም ማለት ምን ማለት ነው እያልን ከምንፈልግ ተውላጠ ስም የሚለው ቃል ሁለት ቃላት አንድ ላይ ሆነው ነው መጀመሪያ የመጀመሪያውን ትርጉም ካገኘን ሁለተኛውን እናውቀዋለን። ለምሳሌ አሁን ተውላጥ ሊከብደን ይችላል። ስም የሚለው ስም ነው፣ አይከብደንም። አሁን ተውላጥ ምን እንደሆነ ካወቅን ሁለቱ አንድ ላይ ሆነው የሚሰጡትን ትርጉም እናውቃለን ማለት ነው። ስለዚህ ቃላትን እየለየን ማጥናቱ በጣም ይጠቅማል። እና ለምሳሌ ባዮሎጂ ቢባል አሁን በእንግሊዘኛ ባዮሎጂ ምን እንደሆነ ካላወቅን ምንድን ነው የምናደርገው? ሁለት ቃላት መኖራቸው እናያለን። ለምሳሌ ባዮ ራሱን የቻለ ሌላ ነው። ሎጂ ወይም ሎጎስ የግሪክ ቃል ነው። ሎጎስ ማለት ማስተማር ማጥናት ማለት ነው፣ መናገር ማለት ነው። ሎጎ ማለት ለዮ ከሚለው ቃል ነው። ባዮ ደግሞ ሕይወት ማለት ነው። ስለዚህ ስለ ሕይወት የሚያጠና ነገር ማለት ነው ሁለቱ ሲገናኝ እና ለያይተን የማየቱ ጉዳይ በደንብ ይረዳናል ማለት ነው። እና ተውላጠ ስም ማለት የስም ተለዋጭ ስምን ተክተው የሚሰሩ ማለት ነው። ሶስተኛው የንግግር ክፍል አንቀጽ ሲበዛ አናቅጽ ይሆናል፣ ወይም አንቀጽ ግስ ማለት ነው። ማሰሪያ አንቀጽ፣ ይሄ ማለት ማድረጊያ ማሰሪያ። ለምሳሌ ማሰሪያ የሚባለው አበበ ወደ ኢትዮጵያ ብዬ ብቆም ይሄ አረፍተ ነገር ምንድን ነው? ማሰሪያ የሌለው አረፍተ ነገር ይባላል። በንጥልጥል ያለ አረፍተ ነገር አበበ ወደ ኢትዮጵያ ወይም አበበ ከኢትዮጵያ ብዬ መቆም አልችልም፣ አንቀጽ ያስፈልገኛል። አንቀጽ የሚባለው አንድን አረፍተ ነገር የሚቋጭ ማለት ነው፣ እንዲያልቅ የሚያደርግ ፍሬ ነገሩን የሚያስገኝ ማለት ነው። ስለዚህ አበበ ከኢትዮጵያ መጣ ወይም ወደ ኢትዮጵያ ሄደ፣ ሄደ መጣ የሚለው አንቀጽ ይባላል። ስለዚህ ሶስተኛው የንግግር ክፍል አንቀጽ ነው፣ ማሰሪያ አንቀጽ ነው። ስለዚህ ማድረጊያ ነው። ያለ አንቀጽ አረፍተ ነገር ሊሰራ አይችልም። አንድ አረፍተ ነገር
የሚባለው ቢያንስ ሁለት ነገሮችን መያዝ አለበት፣ ባለቤትና ማሰሪያ። በሌላ አባባል ስምና ግስ። አበበ ስም ነው፣ መጣ ግስ ነው። ስለዚህ አንድ አረፍተ ነገር እነዚህ ሁለቱ ከሌሉት አረፍተ ነገር አይባልም። ከዚያ በላይ ሊረዝም ይችላል፣ ብዙ ሌሎች የንግግር ክፍሎችን ሊያጠቃልል ይችላል። ነገር ግን ቢያንስ ግን እነዚህ ምንም መኖር አለባቸው። አራተኛው ተውላጠ ስም ተውሳከ ግስ ይባላል። ልብ አድርጉ፣ ከላይ ተውላጠ ስም የሚለውን ለማወቅ ተውላጥ የሚለውን ካወቃችሁ ቀጥሎ ያለው ይቀላችኋል ብያችኋለሁ። አሁን እዚህ ተውሳከ ግስ ከላይ ሶስተኛው አንቀጽ ምን ማለት እንደሆነ ንግሪ። አንቀጽ ማለት ግስ ነው፣ ግስ ማለት አንቀጽ ማለት ነው፣ ማሰሪያ ነው። አሁን ቀጥሎ አራተኛው ተውሳከ ግስ ወሰከ ማለት ጨመረ ማለት ነው። ተውሳከ ግስ ማለት የግስ ተጨማሪ ወይም ረዳት ማለት ነው። አሁን ግስ አንቀጽ ነው ብለናል፣ ማሰሪያ አንቀጽ ነው ብለናል። ተውሳከ ግስ የግስ ተጨማሪ ነው፣ ግስን የሚረዳ ማለት ነው። ግስን የሚረዳ አንድን አንቀጽ አንድ ስራ እንዴት እንደተሰራ እንዴት እንደሆነ የሚያብራራ ነው ተውሳከ ግስ ማለት። በሚቀጥለው ትምህርታችን እያንዳንዳቸው አንዳንድ ክፍል ይይዛሉ። ለምሳሌ ክፍል 14 ስለ ስም ሊሆን ይችላል እና በደንብ በበለጠ ስለምንረዳቸው አሁን እያንዳንዳቸውን ባጭሩ ነው የምነግራቸው። ስለዚህ የንግግር ክፍል አራተኛው የንግግር ክፍል ተውሳከ ግስ ማለት የግስ ረዳት ወይም ተጨማሪ ማለት ነው። አምስተኛው የንግግር ክፍል ቅጽል ወይም በአማርኛ ገላጭ ይባላል። ቅጽል ማለት ገላጭ ማለት ነው። ገላጭ ምንድን ነው? አንድን ነገር የበለጠ የሚያብራራ ነው። ባጭሩ ቅጽል የሚባለው ስምን የሚያብራራ ወይም ባለቤትን የሚገልጽ ማለት ነው። ለምሳሌ አበበ መጣ ብያችኋለሁ። አበበ ከኢትዮጵያ መጣ ወይም አበበ መጣ ብያችኋለሁ። አሁን አበበን መግለጥ ብንፈልግ አበበ ጥቁር ነው፣ አጭር ነው፣ ረጅም ነው፣ ቀይ ነው፣ ጥሩ ሰው ነው፣ መጥፎ ሰው ነው፣ ይህ ቅጽል ይባላል። ስለዚህ ምን ጊዜም ቅጽል ባለቤትን ወይም ስምን የሚገልጥ የሚያብራራ ተጨማሪ መረጃን የሚሰጥ ማለት ነው። ስለ አንድ ሰው ወይም ስለ አንድ ስም ስለ አንድ ነገር ተጨማሪ ማብራሪያን የሚሰጥ ነው ቅጽል ማለት። ተውሳከ ግስ ደግሞ ስለ ግስ ተጨማሪ ማብራሪያን የሚሰጥ ነው። የንግግር ክፍሎች ስድስት ሰዋስው ወይም አገባብ። ሰዋስው ማለት አገባብ ማለት ነው። አገባብ ማለት ደግሞ ማቀነባበሪያ ማለት ነው። ስለዚህ ስምንና ቅጽልን ግስን አንድ ላይ አዋህደን አረፍተ ነገር ስንሰራ የምንጠቀማቸው ማሳመሪያዎች ወይም ሰንሰለቶች ወይንም መሳሪያዎችን በላቸው አገባብ ይባላሉ። ለምሳሌ ነበልና አበበ ከኢትዮጵያ ወደ ግብፅ ሄደ ብንል ለምሳሌ ከ የሚለው ወደ የሚለው አገባብ ይባላል። አገባብ በሶስት ይከፈላል። አብይ አገባብ፣ ንዑስ አገባብ፣ ደቂቅ አገባብ በመባል ይከፈላሉ። ስለዚህ አገባብ የሚባሉት አረፍተ ነገርን የምንሰራባቸው ናቸው። ቃላት በደንብ እንዲዋሃዱ መልክ እንዲኖራቸው የሚያደርጉ ናቸው። ያው ወደፊት በሰፊው ስለምናያቸው አገባብ ማለት ማቀነባበሪያ ማለት ነው። ሰባተኛው ዝርዝር ቅጽሎች ይባላሉ። እነዚህ ዝርዝር ቅጽሎች የሚባሉት ባለቤትነትን የሚገልጡ ናቸው። ይህ ማለት ምንድን ነው? ለምሳሌ ልሳነ ግዕዝ የሚለው መጽሐፍ የማን ነው ቢባል፣ ልሳነ ግዕዝ የማን መጽሐፍ ነው ብትባሉ፣ መጽሐፈ ዚአሁ ብትሉ፣ ለምሳሌ መጽሐፈ ዚአ ብል የእኔ መጽሐፍ ነው ማለት ነው። መጽሐፈ ዚአሁ ማለት የእሱ መጽሐፍ ነው ማለት ነው። ዝርዝር ቅጽሎች የሚባሉት የአንድን ነገር ባለቤትን የሚገልጡ ናቸው። ባለቤትነትን ለማመልከት፣ ባለንብረትነትን ለማሳየት የምንጠቀምባቸው ናቸው ዝርዝር ቅጽል የሚባሉት። በሰፊው በምሳሌም እናያቸዋለን በመጽሐፋችን ውስጥ ሁሉም ስላሉ ማለት ነው። የመጨረሻውና የንግግር ክፍል ስምንት የሆነው ቃለ አጋኖ ነው። ቃለ አጋኖ ቃለ አጋኖ የሚባለው አንድን ነገር ማጋነን፣ የማሳዘን፣ የመደነቅ መልክን የሚያሳይ ነው። ቃለ አጋኖ
ስለዚህ ስምንተኛው ቃለ አጋኖ ይባላል። እንግዲህ የንግግር ክፍሎች እነዚህን ይመስላሉ። በሚቀጥለው በክፍል 14 ትምህርታችን እያንዳንዱን ማለትም ከሚቀጥለው ከክፍል 14 ትምህርታችን ጀምረን ለስምንት ተከታታይ ክፍሎች እያንዳንዳቸውን የንግግር ክፍል በደንብ በምሳሌ በማስደገፍ እያንዳንዳቸውን በሰፊው እንማራለን እና ከመጽሐፋችን ገጽ 31 ጀምረው ነው ያሉት። መጽሐፉ ያላችሁ ሰዎች በደንብ ተከታተሉ ከመጽሐፉ፣ ምክንያቱም እኔም ማስተምራችሁ ምናልባት ላንድ የንግግር ክፍል አንድ ምሳሌ ነው መሰጣችሁ። ከመጽሐፉ ግን የበለጠ ተጨማሪ ብዙ ምሳሌ አለ። ያን ሁሉ ደግሞ ጊዜም ስለሚወስድ ላንድ ነገር አንድ ምሳሌ ነው መሰጣችሁ። ይሄ ማለት ከመጽሐፉ ያለውን ሁሉንም አስተምራለሁ ማለት አይደለም። አስተማሪ ማለት በር የሚያሳይ ማለት ነው። በሩን ከፍቶ ይሰጣችኋል። ከዚያ ውስጥ ገብታችሁ የምትፈልጉትን ነገር የማግኘት ጉዳይ የእናንተ ጉዳይ ነው ማለት ነው። ስለዚህ በደንብ ተከታተሉ። መጽሐፉ ያላችሁም መጽሐፉን ተመልከቱ፣ የሌላችሁም መጽሐፉን ግዙ። በሚቻል መጠን ብዙ ድል አዘጋጅቼላችኋለሁ። ወደ ኢትዮጵያም ይላክላችኋል ብያለሁ። እዚህም መውሰድ ትችላላችሁ፣ አማዞን ላይ መግዛት ትችላላችሁ። የተለያየ መንገድ ነው ያለው፣ ምንም ምክንያት አይኖርም ማለት ነው። እሺ እንግዲህ እግዚአብሔር አምላክ ማስተዋሉን ያድለን።